ሰላም ጤና ይስጥልኝ። ይህ ኢንፊኒቲ ኢንፎ ዩቲዩብ ቻናል ነው። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት ምንድነው ያው በባለፈው እንደምታውቁት ማይክሮሶፍት ኦፊስ 2021 ኦንላይን ከኢንተርኔት ላይ እንዴት አድርገን እንደምንጭን አይተን ነበረ በባለፈው ቪዲዮ እና በዛሬው ቪዲዮ ደግሞ 2016ን የማይክሮሶፍት ኦፊስ ፕሮውን አብረን ኢንስቴል እናደርጋለን ማለት ነው ዊንዶዋችን ላይ። ሶ ሌትስ ጎ። በመጀመሪያ ምንድነው የምናደርገው አንድ ቪዲዮ ሰርቻለሁ ባለፈው። ማንኛውንም የኮምፒውተር ሶፍትዌሮችን ስንፈልግ የምናወርድበት ዌብሳይት አንድ ዌብሳይት ጌት ኢንቱ ፒሲ የሚባል ዌብሳይት ጠቁሚያቸዋለሁ። እሱ ዌብሳይት ላይ ገብተን ዳውንሎድ ያደረግነው ማይክሮሶፍት ኦፊስ 2016 አለ። እሱም ማይክሮሶፍት ኦፊስ 2016። ስለዚህ እሱን አንዚፕ አድርገን ወይም ደግሞ ኤክስትራክት ሂር አድርገን እንጀምራለን ማለት ነው። እኔ ኤክስትራክት ስላረኩት አለን የሚለኝ እንደዚህ አድርጋችሁ ኤክስትራክት ታረጉና ከዛ በመቀጠል ምንድነው የምታረጉት ይሄንን ኦፊስ 2016ን ደብል ክሊክ አድርገን እናስጀምራለን ማለት ነው። ሶ ፕሮዳክቱ ይሄን ይመስላል። እንደምታዩት ፉል ነው፣ ብዙ ኪገን አለው፣ ፖርቴብል ኪገን አለው። ያ ማለት ያው ፕሮዳክት ኬ ወይም ላይሰንሱ ማለት ነው። ፋንክሽኑን ሬጂስተር የምናደርግበት ላይሰንስ ኪው ይሄ ነው። ይሄኛው ደግሞ ሶፍትዌሩ ወይም ደግሞ ሴትአፑ ነው ማለት ነው። እንደምታዩት እዚህ ጋር ፕሮ ፕላስ 2016 ይላል። እሱ እንደዚህ አድርገን ከከፈት ነው በኋላ እንዲህ አይነት ነገር እናገኛለን ማለት ነው። ይሄ ነው ሴትአፑ ኦፊስ። የኦፊስ ሴትአፑ ግን እዚህ ውስጥ ስንገባ ሁለት አይነት ኦፊሶች አሉ። ሴትአፕ ለኦፊስ ለኦፕሬቲንግ ሲስተም 64 እና ለኦፕሬቲንግ ሲስተም 32 የሆነው ኦፕሬቲንግ ሲስተሞች አለ ማለት ነው። ለሁለቱም ኦፕሬቲንግ ሲስተም ነው ያለው። ሙሉ ዳታ ስለሆነ እናንተ ባላችሁ የኮምፒውተራችሁን እንትን አይታችሁ ለምሳሌ ኮምፒውተራችን 64 ነው 32 ነው የሚለውን ከፈለጋችሁ እዚህ ጋር ገብታችሁ ማየት ትችላላችሁ። ለምሳሌ እኔ ኮምፒውተር እንደምታዩት 64 ነው ሲስተም ኦፕሬቲንግ ሲስተሙ ማለት ነው 64 ነው። ለ64 የሚሆነውን ነምጭ ነው። ይህንን 2016 ማይክሮሶፍት ኦፊሱን ደብል ክሊክ አድርጌ ካስጀመርኩ በኋላ ይሄን ኦፊስ ደብል ክሊክ አድርጌ ኢንስቴል ማድረግ ጀምራለሁ ማለት ነው። እንደዚህ ደብል ክሊክ አድርጌ አስጀምረዋለሁ። የስ ስለዋለሁ። ኮምፒውተራችሁ ላይ አንቲቫይረስ ካለ አንቲቫይረሱን በመጀመሪያ ኦፍ ማድረግ ይጠበቅባቸዋል። ኢንተርኔትም ካለ ኢንተርኔቱን ብታጠፉት ይመረጣል። እንደዚህ ከጠየቀ በኋላ የስ እንለዋለን። የስ ካልነው በኋላ እንደዚህ ጀምርናል ማለት ነው ኢንስታሌሽኑ። ያው እንደምታዩት ኢንስቴል እያደረገ ነው። ባክግራውንድ ይላል እዚህ ጋር የጫነ ነው 69% ደርሷል ማለት ነው። እንደምታዩት እዚህ ጋር ኢንስታሌሽን ኦፊስ ፕሮዳክት ኢዝ ናው ኮምፕሊትሊ ኢንስቴልድ ይላል። አሁን ተጭኗል፣ ኦፊሱ ኢንስቴል አድርጎታል። ግን የሚቀረው ነገር አለ። ፕሮዳክት ኬው ምናምን ላይሰንሱን ኮንፊገር ማድረግ ምናምን ይጠበቅብናል። የተጫነውን ኦፊስ የምናገኘው እዚህ ኦል ፕሮግራም ጋር ሄደን እዚህ ጋር ሄደን ነው። አክሰስ 2016 የሚል እዚህ ጋር ተጭኗል እንደምታዩት። 2016 ኤክሴል እዚህ ጋር ያለ እዚህ 2016 ምርቶች ናቸው እንዳለ የምታያቸው። አውትሉክ 2016 ፓወር ፖይንቱ እንደሰና። እስኪ ወርዱን እንክፈትና 2016 ወርድ የሚላለ ይሄን ከፍተን ተጭኗል ማለት ነው። የመጀመሪያ ፈርስቲንግ የሚለውን አክሴፕት ነው የምንለው። ይሄን this product also comes with office automatically update ይላል። ኦኬ አክሴፕት እናደርግለን። እንደዚህ ከአክሴፕት ካረግነው በኋላ ይከፍታል እንደዚህ። ግን እንደምታዩት እዚህ ጋር አክቲቬት አይደለም። እዚህ ጋር ስታዩት አክቲቬት ይለናል። ይህንን አክቲቬት ማድረግ ይጠበቅብናል ማለት ነው ፕሮዳክታችን። ዋን ታይም ይሄን እንዘጋውና ይሄን ኦፊስ ላውንች ያደረግነውን ኦፊስ እንዘጋውና እዚች ጋር ኬኤምኤስ አውቶኔት የምትላለች ይቺ ማለት ፕሮዳክት ኬዋ ማለት ናት። ይቺን ፕሮዳክት ኬ ምን እናረጋለን? ኬኤምኤስ አውቶኔቷን ደብል ክሊክ አድርገን ራን እናረጋታለን። ነው ልበልና ራይት ክሊክ አድርጌ ራናና የስ ስለዋለሁ። እንደዚህ የስ ካልኩት በኋላ እንዲህ አይነት ነገር ይመጣልኛል ማለት ነው። እንዲህ አይነት ነገር ሲመጣልኝ እኔ ምንድነው የምፈልገው? አክቲቬሽን ነው የምፈልገው፣ ኢንፎርሜሽን ሳይሆን አክቲቬሽን ነው የምፈልገው። ኦኬ እለዋለሁ። ከዛ የዊንዶ አክቲቬሽን ነው ወይስ የኦፊስ አክቲቬሽን ነው የምፈልገው ይለኛል። ይሄኛው አክቲቬት የሚያደርገው ኦፊስን ነው። ዊንዶው ማድረግ ትችላላችሁ። ባይ ዘ ዌይ የተቸገራችሁ ሰዎች ካላችሁ ይሄን ሶፍትዌር ዳውንሎድ አድርጋችሁ አክቲቬት ማድረግ ትችላላችሁ።
your system is activated ይላል። ኦፊስ ዊንዶው ነው ሲስተም is activated የሚለው ኦኬ yes። ከዛ ኦፊስ 2016 ሪል ታይም ይለኛል። ክሊክ አደርገዋለሁ ራን ያደርጋል ማለት ነው። አሁን አክቲቬት ኦልሬዲ እንትን አድርጎታል ማለት ነው። ይሄንን ከዚህ በኋላ ምንድነው ማድረገው ክሎዝ አድርጌ እወጣለሁ። እንደምታዩት ነው እዚህ ጋር ፕሮሰስ እያደረገ ነው። KMS ሰርቪሱ ስታርትድ ሰክሰስፉሊ ይላል። እዚህ ጋር አክቲቬቲንግ ይላል። ይሄንን ኖ በሉት ወይም ካንስል በሉት። ሶ እዚህ ጋር እንደምታዩት KMS አውቶ ሆስት ሰርቪስ ሃዝ ቢን ሰክሰስፉሊ ዲሊትድ ይላል። ከዛ ፕሮዳክት ሰክሰስፉሊ አክቲቬትድ ይለናል። ስለዚህ ሰክሰስፉሊ አክቲቬትድ ተደርጓል ማለት ነው። አሁን ዋንስ አሁን ወርዱን ከፍተን ብናየው 2016 ወርዱን ከፍተን ብናየው አክቲቬት ሆኗል ማለት ነው። ሶ ለምሳሌ ኤክሴልን ልክፈተው። አክቲቬት የሆነ ኤክሴል ነው ሊኖረኝ። አክሴፕት እለዋለሁ። እንደምታዩት አሁን ይሄን መጠቀም እችላለሁ ማለት ነው። አያችሁት? ሶ እንደዚህ አድርገን ማይክሮሶፍት ኦፊስ 2016 ፕሮ መጠቀም እንችላለን። ያው የምሰራው ቪዲዮ ከተመቻችሁ ላይክ፣ ሼር፣ ኮሜንት እንዲሁም ቻናሉን ሰብስክራይብ ያደረጋችሁ ለሰዎች እንዲደርስ አድርጉት። ይህንን ቻናል ለጓደኞቻችሁ ሪከመንድ እያደረጋችሁ ሰብስክራይብ አድርጉ። ስለተከታተላችሁኝ አመሰግናለሁ።